በሀገሪቱ የተለያዩ አካባቢዎች ማንነትን መሰረት ያደረጉ ጥቃቶች ሊቆሙ እንደሚገባ የአማራ ክልል ምክር ቤት አፈጉባኤ ወይዘሮ ወርቅሰሙ አሳስበዋል። አፈጉባኤዋ በደምና ባጥንት የተሳሰሩትን የአማራና ትግራይ ህዝቦችን ሀገርን ለማዳን በጋራ እንዲቆሙም ጥሪ አቅርበዋል። የአማራ ክልል ምክር ቤት 17ኛ መደበኛ ጉባኤውን በባህር ዳር ማካሄድ ጀምሯል። የምክር ቤቱን ውሎ እየተከታተለ የሚገኘው ባልደረባችን ይስማው አደራው ከባህር ዳር ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ አግኝተነዋል። ይስማው እንደምን ዋልህ? እስቲ በመደበኛ ጉባኤው መክፈቻ ላይ የተነሱ ዋና ዋና ሀሳቦችን ብታደርሰን። አመሰግናለሁ ምስክር። እንግዲህ ቀደም ብለህ አንተም በመግቢያ ላይ ለማንሳት እንደሞከርከው በሀገሪቱ የተለያዩ አካባቢዎች ላይ ዘርና ማንነትን መሰረት ያደረጉ ጥቃቶች መኖራቸውን፣ ከሰላማዊ እንቅስቃሴ ጋር ተያይዞ ያሉ ችግሮችን በመንግስት በኩልና በህብረተሰቡም እንዲሁም ተጎራባች ክልሎች በጋራ በመሆን ችግሮችን መፍታት እንዳለባቸውና ሰላማዊ የሆነ እንቅስቃሴ እንዲኖር ከማድረግ አንጻር ከሁሉም የሚጠበቅ ተግባር እንደሆነ ነው አፈ ጉባኤዋ ሲያነሱ የነበረው። ከዚህ ባለፈ በትግራይና በአማራ ህዝቦች መካከልም በደምና በአጥንት የተሳሰረ ግንኙነት ያላቸው ከዚህ በፊትም በርካታ ሃይማኖታዊ ባህላዊና የተለያዩ የጋራ የሆኑ ማንነቶች አሏቸው፣ እንዲሁም ታሪክን በጋራ በመስራት በኩልም የጋራ የሆነ አንድነት እንዳላቸውም ሲነሳ ነበረ። አሁን ወቅቱ ያመጣውን ችግር ተከትሎ እነዚህ ሁለቱ ወንድማማች ህዝቦች በጋራ ሆነው የሚሰሩባቸውን መንገዶች ሊደናቀፉ አይገባም። አሁንም እንደተለመደው ሁሉ በጋራ በመሆን የጋራ ታሪክን ሊያቆሙ ይገባል የሚል መልእክትም ነው ሲተላለፍ የነበረው። ከዚህ ባለፈ የክልሉ ርዕሰ መስተዳድር ደግሞ የበጀት አመቱን የስድስት ወራት የስራ አፈጻጸም ሪፖርትም ሲያቀርቡ ነበረ። እንግዲህ ባለፉት ስድስት ወራት በርካታ ስራዎች ሲከናወኑ መቆየቱን አንስተዋል። ከዚህ ጎን ለጎን ደግሞ የተለያዩ ተግዳሮቶችም እንደነበሩ አንስተዋል። በተለይም ከግብርናው ዘርፍ ጋር ተያይዞ ግብርናውን ዘመናዊ ከማድረግ ጋር የተለያዩ ስራዎች ሲሰሩ እንደነበረም፣ ግብርናውን በቴክኖሎጂ የታገዘና ምርጥ ዘርን ከመጠቀም አንጻርም በክልሉ የተለያዩ ስራዎች ሲከናወኑ እንደነበር አንስተዋል። በዚህም በመስኖ ስራ ዘርፍ ብቻ ከ27 ሚሊዮን በላይ ኩንታል በመስኖ ለመሰብሰብ ታቅዶ እየተሰራ እንደሆነ አንስተዋል። በዚህም በሶስት ዞኖች ብቻ እስካሁን ከ182 ሺህ ኩንታል በላይ ምርት መሰብሰብ መቻሉን አንስተዋል። እንግዲህ በቀጣዩ ዙር ደግሞ በዚህ አመት የታቀደው 27 ሚሊዮን ኩንታል በመስኖ ለመሰብሰብ በርካታ ስራዎች እንደሚሰሩም ርዕሰ መስተዳድሩ ሲያነሱ ነበር። ከዚህ ባለፈ በ2013 ዘመን የእርሻ ዘመን በመኸር ሊሸፈን የታቀደው 4.4 ሚሊዮን ሄክታር መሬት ነበር። ከዚህ ውስጥ ደግሞ 4.3 ሚሊዮን ሄክታሩ በዘር ለመሸፈን ችሏል። የታቀደውን ሙሉ በሙሉ ማሳካት ያልተቻለበት ምክንያት ምንድን ነው የሚሉ ችግሮችንም ሲያነሱ ነበር ርዕሰ መስተዳድሩ በሪፖርታቸው ላይ። በተለይም ለምርት ይጠቀሙባቸው የነበሩ የእርሻ ሰብሎችን ለደን እንዲውሉ ማድረጋቸው አርሶ አደሮቹ፣ ከዚህ ባለፈም ለግንባታ ማዋላቸው በ110 ሺህ ሄክታር መሬት እንዲቀንስ አድርጎታል እቅዱ ማለት ነው። በአጠቃላይ እቅዱ ግን የግብርናው ዘርፍ በመኸር መሸፈን ከነበረበት 97% መሸፈን እንደተቻለም ሲያነሱ ነበር። በአጠቃላይ በግብርናው ዘርፍ ዘመናዊ ከማድረግ ጋር ተያይዞ በርካታ ስራዎች በቀጣይም እንደሚያስፈልጉ አንስተዋል። ከኢንቨስትመንት ዘርፍ ጋር ተያይዞም ኢንቨስትመንትን ከመሳብ ጋር ተያይዞ በርካታ ስራዎች እየተሰሩ እንደሆነ አንስተዋል። አሁንም ግን ሌላ ቀጣይ ጠንካራ ስራ እንደሚያስፈልግም ሲነሳ ነበር። ሌላው እንደሚታወቀው በሱዳንና በኢትዮጵያ ድንበር መካከል ላይ የተነሱ ያሉ ችግሮችን ሲያነሱ ነበር ርዕሰ መስተዳድሩ። እንደሚታወቀው የሱዳንና የኢትዮጵያ ጉዳይ ለኢትዮጵያ ትልቅ ችግር እንደሆነ ይታወቃል። በዋናነት ደግሞ በኢትዮጵያና በሱዳንና በአማራ ክልል በኩል ከ400 ኪሎ ሜትር በላይ የሚያዋስናቸው መስመር አለ። ከዚህ ጋር ተያይዞ ትልቁን ችግር እየተጋፈጠ እንደሆነ ክልሉም ሲያነሱ ነበረ። እዚህ አካባቢ ያለው እንደሚታወቀው በእርሻ ኢንቨስትመንት የሚታወቅ አካባቢ ነው። እስካሁን ባለው ሂደትና ባለው ጉዳትም ከ14 በላይ የሚሆኑ የእርሻ ኢንቨስትመንት ካምፖችና የሰው ሕይወት እንዲሁም በርካታ ንብረቶች መውደማቸውን ሲያነሱ ነበር ርዕሰ መስተዳድሩ። ከዚህ ጋር ተያይዞ የትንኮሳውና እዚህ አካባቢ ያለው ውጥረት አሁንም እንደቀጠለ ስለሆነ ከዚህ የባሰ ችግር ሳይፈጠር የመንግስት አስፈላጊውን እርምጃ መውሰድ እንዳለበትም ሲያነሱ ነበር። በአጠቃላይ በዚህ የምክር ቤቱ ውይይት ላይ በአጠቃላይ የተለያዩ ሹመቶችን እንደሚጸድቁ እንዲሁም የተለያዩ የግምገማዎች እንደሚደረጉና ከዚህ ባለፈም የክልሉን ህዝብ ማንነትና ባህል ሊወክል አይችልም ተብሎ የተነሳው የክልሉ ባንዲራን በተመለከተም በዚህ ውሳኔ እንደሚተላለፍበትም ሲነሳ ነበረ። እንግዲህ በአጠቃላይ የምክር ቤቱ ውሎ የዛሬው እስካሁን ያለው ይህንን ይመስላል። በቀጣይ ደግሞ የተለያዩ ሪፖርቶች እየቀረቡ የሚጸድቁትም የሚጸድቁ እንደሆነ ነው ሲነሳ የነበረው። ባልደረባችን ይስማው አደራው ከባህር ዳር የአማራ ክልል ጉባኤን ተከታትለ ስላደረስከ መረጃ ክልብ ነው የምናመሰግነው። መልካም ቀን ይሁንልህ።